ቀዳማይ ዘላ ደቂ ኣንስትዮ ተደፊረን ስለ ዝረኣኹ መጀመርያ እውን ቆልዓ ክተባሂለ እምበ ክወፅእ ሓስየ ነይረ ሕጂ ግን በቃ ክወፅእ ስለ ዝረኣኹ ንኻተይ ንስኦም ክጋጠ ይሄ ናይ ከፋፍለ ግዛን ዘይቤ ከጌቶቹ የተማረውን የከፋፍለ ግዛ ዘይቤ ስራ ላይ ነው ያዋለው በደንብ ነው ስራ ላይ ያዋለው ኢትዮጵያ ውስጥ አዝመን ጋዜ ያርገኝ ትግራይ the fighting will not be limited simply in the Tibet borders. So once either they have to withdraw or we are going to fight and we will chase them because we cannot stop just on the border. So I'm afraid once again the UN has been paralyzed. Why was it paralyzed? Well, Ethiopia has been a key strategic partner of the United States. ተነስተልን ክብራን ተመልካቾቻችን የዛሬውን በይነመረብ ፕሮግራማችን ይዘን ቀርበናል ተከታተሉን የኢትዮጵያ መንግስት ሰኔ 21 ቀን 2013 የተናጠል ተኩስ አቁም ስምምነት ማወጁ ይታወሳል። ሰኔ 27 ቀን 2013 ህወሓት በሰጠው ምላሽ 7 ቅድመ ሁኔታዎችን በማቅረብ የተኩስ አቁሙን ንዛ ካልተሟሉ እንደማይቀበል አስተውቋል። ካቀረባቸው 7 ቅድመ ሁኔታዎች ውስጥ የኢትዮጵያ መንግስት በጀት ይስጠኝ የሚለውን ጨምሮ በወልቃይትና በራያ አካባቢ የሚገኙ የአማራ ኃይሎች ውጥ የሚለውንም ማካተቱ ይታወሳል። ይህንም ተከትሎ ህወሓት በራያ እንዲሁም በወልቃይት አካባቢ ውጊያ መጀመሩ ይፋ ሆኗል። ራያና አላማጣና ኮረመንም መያዙን አስተውቋል። አለማቀፍ ሚዲያዎችም ትኩረት ሰጥተው ዘግቧል። ከዚህ በኋላ ኢትዮጵያ መንግስት በጉዳዩ ላይ ተከታታይ መግለጫዎች እየወጡ መሆናቸው ይታወቃል። ጠቅላይ ሚኒስትር አብይ አህመድም በማህበራዊ ገጻቸው ይህን ተከትሎ መልእክት አስተላልፈዋል። ለትግራይ ህዝብ ያለንን ሐሳብ ለዓለም አቀፉ ማህበረሰብ ያለንን ቦታ ለመጨረሻ ጊዜ አሳይተናል። ግጭት ለዓለም አባባስ ለህዝቡ የርሻ ወቅት ፋታ ለመስጠት እንዲሁም የርዳታ አቅርቦቱ ያለ ሰበብ እንዲከናወን ስንል በሰብአዊነት ላይ ተመሰረተ የተናጠለ የተኩስ አቁም አድርገናል። ሰላም የተወሰነ ዋጋ እንደሚያስከፍለን ብናውቅም ይህ ግን የመጨረሻው ሰላማዊ እድል ነው። ድመት መንኩሳ አመሏን አትረሳ እንደሚባለው ጁንታው የሰላም መንገድ ሊዋጥለት አልቻለም። አሁን ባለው ቁመናው ያለ ግጭት ሁሉ ማድረግ አይችልም። ህፃናትና ወጣቶችን በአደንዛዥ እጽ እያሳበደ ወደ ጦርነት እየማገደ ይገኛል። የመከላከያ ሰራዊቱ እነዚህ ህፃናት ወታደሮች የመታደግ ወር ሞራላዊ ግዴታ ወድቆበታል። ለህዝባችን ስንል የከፈልነው ዋጋ ባልገባቸው ደካሞች ምክንያት ውጤት አላመጣም። ጁንታው የኢትዮጵያ ህልውና ቀንደኛ ጠላት መሆኑን ዳግም እያስመሰከረ ነው። ይህንንም መላ ህዝባችንን አስተባብረን እንቀለብሰዋለን። በአንድ በኩል ሰባይ እርዳታ እንዲቀላጠፍ እየሰራን በሌላ በኩል የውጭና የውስጥ ጠላቶች ተናበው የከፈቱብንን ጥቃት መከተን እንቀለብሰዋለን። ጁንታው ዋሻውስ ገብቶ ህዝቡ ብርሃብ ሊያልቅ ነው እያለ ሲያላዝን ነበር። ለህዝቡ ሲባል ሰባዊ የተኩስ አቁም ሲደረግ ደግሞ የራብ አጀንዳን ትቶ የጦርነት ነጋሪት መጎሰም ጀመረ። ዓለም አቀፉ ማህበረሰብ ስለ እርዳታና ረሃብ ሲናገር መቆየቱ ዘንግቶ ጁንታው ህፃናትን ሲያሰልፍ እንኳን ዝምታን መርጧል። የእርዳታ መግቢያ ኮሪደሮችን የግጭት ቦታ ሲያደርጋቸው የእርዳታ ድርጅቶችም አሁንም መንግስትን ለመውቀስ ይቃጣቸዋል። እነዚህን ሁሉ ከግምት ማስገባት መንግስት አስፈላጊውን ነገር ሁሉ በተገቢ መንገድ ያደርጋል። ህዝባችን ከሐሰተኛ መረጃዎችና ከጠላት ፕሮፓጋንዳ ራሱን እንዲጠብቅ አሁንም ለማሳሰብ እንወዳለን። ጁንታውና አጋሮቹ ያላቸው አቅም ውሸት መፈብረክ ብቻ ነው። የውስጥና የውጭ ኃይሎች ፕሮፓጋንዳውን አቀናጅቶ ህዝቡን ለመከፋፈል እየሰሩ ነው። ለዚህ ደግሞ ህዝባችን እንደከዚህ በፊት ሁሉ እንደ አንድ ሰራዊት ሆኖ ለሀገር ሁሉና በመቆም የመከላከያ ሰራዊቱን በሁሉም ነገር በመደገፍ የውጭውን ጫና የውስጡን ትንኮሳ እንዲመክትና እንዲቀለብስ ጥሪ እናቀርባለን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። ሐምሌ 7 ቀን 2013 ዓ.ም ተመረጠ ጠቅላይ ሚኒስትር አብይ አህመድ። የኢትዮጵያ መከላከያ ሰራዊት ከፍተኛ ባለስልጣን የሆኑት ሌተና ጀነራል ባጫ ደበሌም በሰጡት መግለጫ የተኩስ አቁም ስምምነቱ ለህወሓት እድል የሰጠ ስለሆነ ይህን ሁኔታ ለመቀልበስ መከላከያ ሰራዊቱ መዘጋጀቱና ዝርዝር ጉዳዩ በራሱ የሚወሰን መሆኑን ማስታወቃቸው አይዘነጋም። እዚህ የተነሳ የት ቦታ መቼ ትዋጋላችሁ የሚለው ነገር ወታደራዊ ጉዳይ ስለሆነ ይሄን ልገልጽላችሁ አልፈልግም። ነገር ግን ይሄ የነተናጠል
يتوكس عقوم وهم دمو توكس عقوم أنا اللي ميلو يمنجست وسانة لو يعني وش إدل سلسلة إهن بالله فوق زين دتنا قاعد قرنو ماشي إنديت يت بوتا من أين سرى يسرى اللي ميلو نجر يسرى نبتي جنيان هزباتين إهنن ما كثرت لالبت كذي هتنسى ملا يتعب أسب كسرعي تاچين قرن اللي سلا في الجبال إن دلمرناو ባለፈው ጊዜ ምን ስታደርጉት እንደነበረው ጉዳዩ ውጊያ ነው በሶሃይል በማቴሪያል በሞራል ከሰራዊታችን ጉድ መቆም ያስፈልጋል ማንንም ኢትዮጵያ ነኝ የሚል ኢትዮጵያን የሚወድ ከዚህ ሰራዊት ጉድ ሊቆም ይገባል እኛ ስንናገርም ስንሰራም ኃላፊነት ያለብን የአገር መከላከያ ሰራዊት ተባላት ነን ያገር መከላከያ ሰራዊት ተቋም ነው ወያኔ የመከላከያ ሰራዊቱን ለመወንጀል ይሁን የኢትዮጵያ መንግስትን ለመወንጀል ኡነቱን መፈለግ የለበትም እነሱም በፕሮፓጋንዳ ቲማቸው እንዳስቀመጡት የኢትዮጵያ መንግስትን ለመወንጀል ኡነት መፈለግ የለበትም ኡነት የሚፈልገው ነገር መፈብረክ አለበት ብሎ እየሰሩ ነው ያሉት ስለዚህ እነሱ ውሸት ቢናገሩ ተጠያቂነት የለባቸው በየበረሃው ምንቀሳቀሱ የሚያስተዳድሩት ቦታ የሌላቸው ጠያቂ የሌላቸው ሰዎች ናቸውና እኛ ሙአሸታ እንፈልግም ኃላፊነት አለብን የምናስተዳድረው ሀገር አለን ኢትዮጵያ ናት ይሄ ቺ ሀገር ደግሞ ኢትዮጵያ በአንድነቷ በግዛት አንድነቷ በሉዓላዊነቷ ህዝቦቿ ባሉበት ሰላም አግኝተው መቀጠል አለባቸው በዚህ መሰረት ለያንዳንዱ ለምናደርገው እንቅስቃሴ ህይወት ገብረን መስዋዕትነትን ከፍለን ኢትዮጵያ ለማስቀጠል እየሰራን ነው የምንገኘው ከዚህ የተነሳ ህዝባችን ወጣቱ ሁሉም የኢትዮጵያ ህዝቦች ከጎናችን ሆናችሁ ባለፈው ጊዜ ወይም እንደተለመደው ድጋፋችሁን ሰጡ ጥሪ አቀርባለሁ የመከላከያ ሰራዊትም አገራችንን ያገራችንን አንድነት ሉዓላዊነትና የግዛት አንድነቷን ለማረጋጋት ከማንኛውም ጊዜ በላይ መስዋዕትነትን ለመክፈል ዝግጁ የሆነ መሆኑን አረጋግጣለሁ የወያኔ ፕሮፓጋንዳ ሰለባ ሊሆን አንገባም ስለዚህ ከጎናችን ቆሙላለሁ ዛሬ ልገልጽላችሁ የፈለኩት ነገር ይሄ ነው አመሰግናለሁ የአማራ ክልልም ወረራ ተፈጸመብኝ ሲል መግለጫ ሰጥቷል ይህንን ተከትሎ ወረራውን ለመቀልበስ እንቅስቃሴ መጀመሩን የአማራ ክልል የኮሙኒኬሽን ኃላፊ አቶ ግዛቸው ሙለደ ማብራሪያ መስጠታቸውም ይታወሳል በምንም ተአምር በተለይም በሶስቱም ግንባሮች ላይ የህወሓት ኃይል እንዲንቀሳቀስ ድል አንሰጥም ይሄን የክልሉ መንግስት በጥብቅ ነው የሚያምነው ስለሆነም ከዚህ በላይ መታገስ የለብንም ከዛሬ ቀን ጀምሮ ከመከላከል ወደ ማጥቃት ለመሸጋገር ዝግጅታችንን ጨርሰናል በዚህ መንገድ ከዛሬ ጀምሮ ጥቃት ለመሰንዘር በቀጥታ ለሰራዊታችንም ትዛዝ የተሰጠበት ሁኔታ ያለበት ነው ያለው የአማራ ክልል የኮሙኒኬሽን ኃላፊ አቶ ግዛቸው ሙሉነ የህወሓት ኃይሎች በአማራ ክልል ወረራ የፈጸሙባቸውን አካባቢዎች ዘርዝረዋል አሁን ላይ በተጨባጭ በሶስት ግንባሮች ወረራ እየፈጸመብን ያለው ጥቃት እየፈጸመብን ያለው በዋግ ግንባር በግልጽ ባበርገሌ በጻግብዲና በዛታ በሚባሉ አካባቢዎች ላይ በራያ ግንባር ኮረም አላማጣና ባላ ላይ በውልቃይት ግንባር በተመሳሳይ በማይጸብሪና ጠገዴ አካባቢ ላይ በሶስቱም ግንባሮች ጥቃት ለመፈጸም እንቅስቃሴ ያደረገ ነው ያለው በዚህ ጥቃት ሂደት ያለም አቀፍ የጦር ስታንዳርድ ወይም ህግም ጭምር በማይፈቅደው መሰረት ያደረገ ያለው በጣም በመድከሙ የተነሳ እንደ ድርጅት በመድከሙ የተነሳ ህፃናትን አዛውንቶችን ካህናት ሳይቀር ቄስ መነኩሴ ፊት ላይ ያሳለፈ በጣም ጥቂት የጁንታ ኃይልና መሳሪያ ተጠቀመው ጥቂት በመሆን ወረራ ለማድረግ ማስ በማስ ህዝቡን ሙብ ያደረገ ወረር በሚል በግዛታችን ላይ በራሳችን ሉዓላዊነት
አውቶኖመስ ስልጣን ባለብን ክልል ላይ ጥቃት እየፈጸመ ነው ያለው የህዋት ኃይሎች የጀመሩትን ወረራ ለመቀልበስ የመልሶ ማጥቃት እርምጃ እንዲወሰድ የአማራ ክልል ማዘዙንም አቶ ግዛቸው ሙሉነ ገልጸዋል። ዝግጅታችን ራስ በመከላከል ላይ ብቻ ማቆም እንደሌለበት የክልሉ መንግስት ያምናል። በዚህም ራሳችንን መልሰን በደንብ አጠናክረን ሀቅሙም ስላለን ወደ ማጥቃት መሸጋገር አለብን። ይህንን ከዛሬ ቀን ጀምሮ የማጥቃት ስራ የምንሰነዝር ይሆናል። በውጊያ ውስጥ ወደፊት መሄድና ወደኋላ ማፈግፈግ ሊኖር ይችላል። ይሄ የመሸነፍ ምልክት አይደለም። በህወሓት ኃይሎች የተፈጸመውን ወረራ ለመቀልበስ የተለያዩ አካባቢ ተወላጅ የሆኑ የክልል ኃይሎች ወደ ውጊያ ቀጠና ወይ ደግሞ ወደ ጦር ግንባር መንቀሳቀሳቸውንም ከአቶ ግዛቸው ሙሉነ መግለጫ መረዳት ተችሏል። ሌላው ብሔር ብሔረሰቦች እና ኢትዮጵያውያን ሌሎች ክልሎችም መሳተፍ መቻል አለባቸው። ይህን ለማድረግ ቁርጠኝነታቸውን አሳይተዋል። በዚህ ደረጃ የኦሮሚያ ብሔራዊ ክልላዊ መንግስት በግልጽ አጋርነቱን አሳይቷል። የሚያደርገውን ድጋፍ እያደረገ ነው ያለው። በሰው ኃይልም በሎጂስቲክስም ድጋፍ ለማድረግ ሌሎችም ክልሎች እየተዘጋጁ ነው ያሉት። ይህን እያደረጉ ነው ያሉ። ይህን ማጠናቀር መቻል አለብን። ሌሎችም ክልሎች በዚህ ይቀጥላሉ። የፌዴራል መንግስቱም በግልጽ ማገዝ ያለበትን ነገር እንዲያግዝ ውይይት ተደርጓል። በዚህ ደረጃ ማገዝ ያለበትን ሁሉ እንዲያግዝ ስምምነት ላይ የተደረሰ ስለሆነ ይሄ ኃይል ወራሪነቱ ለአማራ ክልል ብቻ አይደለም፣ ወራሪነቱ ኢትዮጵያን የማፍረስ እንደሆነ ተግባቦት አለን። ይሄ ይታወቃል። ስለዚህ ፌደራል መንግስትም ማገዝ ባለበት ያግዛል። ይህንን በጋራ ተጋግዘን የህሉና ዘመቻውን በተገቢ መንገድ በአሸናፊነት እንወጣለን። የአማራ ክልል መልሶ ማጥቃት እርምጃ እንዲወስድ ትእዛዝ መሰጠቱን ተከትሎ የክልል ልዩ ኃይሎችም ከየክልላቸው ተንቀሳቅሰዋል። የኦሮሚያ፣ የሲዳማ እንዲሁም የደቡብን ጨምሮ ልዩ ልዩ የክልል ኃይሎች ወደ አማራና ወደ አፋር ክልሎች ተንቀሳቅሰዋል። የሲዳማ ልዩ ኃይል ደብረ ማርቆስ ከተማ ሲገባም ደማቅ አቀባበል ሲደረገለት የሚያሳይ ቪዲዮ ተሰራጭቷል። ገና ረጅም ነው። ድል ሲረጋገጥ ነው የምናቆመው። እናመሰግናለን። የደብረ ማርቆስ ህዝብ ላቀባበላችሁ። የህወሓት ኃይሎች ከአማራ ሚሊሻ ጋር ለመዋጋት ኃይል እየተሰባሰቡና እየተንቀሳቀሱ መሆኑን ምስክሮችን ጠቅሶ የዘገበው ዘጋርዲያን ይህንን ያስታወቀው ሐምሌ 6 ወይንም እንደ አውሮፓውያን አቆጣጠር ጁላይ 6 2021 ነበረ። የአይን ምስክሮችን ዋቢ አድርጎ በቪዲዮ አስደግፎ ዘጋርዲያን ባቀረበው ዘገባ ከአክሱምና ከሌሎች የትግራይ አካባቢዎች ታጣቂዎችን የያዙ ተሽከርካሪዎች ሲንቀሳቀሱ አሳይቷል። በመጠለያ ያሉ ወጣቶችም ይህንን እንቅስቃሴ መቀላቀላቸውን ዘጋርዲያን በወቅቱ ዘግበው ነበር። ይህንን ተከትሎ ነው እንግዲህ በአማራ ክልል የተለያዩ አካባቢዎች የህወሓት ኃይሎች ጥቃት መሰንዘራቸው የተገለጸው። የአማራ ክልል ምክትል ፕሬዝዳንት ዶክተር ፋንታ ማንደፍሮ የግጭቱን አካባቢዎች በተመለከተ ለአልጀዚራ ማብራሪያ ሰጥተዋል። We have never ever accepted. The Amhara people and regional government has never endorsed it. We have never been consulted. So whenever you say historical disputes, it takes you some years behind, and one time it was there, another time it was here. That's what you call a dispute. It has never been. So it couldn't be just a dispute. It was rather taken unilaterally by the TPLF. It was decided. At least they should be aware of and, you know, be informed, be on the same platform. That is, whenever the aggressors came, at least they have to prepare themselves in any way to defend in any mechanism that they have. መቀመጫውን ኳታር ዶሃ ያደረገው አልጀዚራ ከሁመራና ማይካድራ ተከታታይ ዘገባዎችን አቅርቧል። አልጀዚራ ጋዜጠኛ ካትሪኒ ባህር ዳር ተገኝታ የአማራ ክልል ምክትል ፕሬዝዳንት ዶክተር ፋንታ ማንደፍሮን አነጋግራለች። የአማራ ኃይሎች ዛሬ የሰፈሩበት መሬት ህወሓት ሳማክር በተናጠል ውሳኔ ወደ ትግራይ የከለለው መሆኑን ገልጸዋል። አወዛጋቢ ተብሎ ሊጠቀስ እንደማይገባ ማመልከተው አወዛጋቢ የሚባለው በተለያዩ ጊዜያት በተለያየ ቦታ የተከለለ ስፍራ ነው ሲሉም በህወሓት የተናጠል ፍላጎት የተወሰደ አወዛጋቢ እንደማይባልም ዶክተር ፋንታ ማንደፍሮ ገልጸዋል። መንግስት በአሸባሪነት የፈረጀው ህዝባዊ ወያኔ ሓርነት ትግራይ መግለጫ አውጥቷል። ህዝባዊ ወያኔ ሓርነት ትግራይ መንግስቃሴዎቹንና የአማራ ክልል መንግስትን የመልሶ ማጥቃት እርምጃን ተከትሎ መግለጫ አውጥቷል። በዚህ መግለጫው ለዓለም አቀፉ ማህበረሰብ የተማጽኖ ጥሪም አቅርቧል።
أبي أحمدنا شريكوچو يتغراين حزب اند حزب كمدرجس لماطفات يالبواتطوت عالتال نبرم باون وقتم انزي يطفات هايوچ يزرغوت يطفات مربنا يكجلوت يلقيت ودمت لمتكبر بمرواروات لايناچو سلازي عالم اقفو ماهبرسب يسباوي مبت توقاماتنا يرداتا سچي درجتوچ باتقالاي بالدرشا اكالات بتغرا حزب يدرس ياللون جملاوي يزر ماطفات ونجل صفاتونا الكتون بميجبا اندميتردوت يتامنال بمهونوم بتغرا حزب لاي يدرس ياللون مفناقل سوقوقا انغلت اسرنا غليان ديابقا بتليم يفاشيست ابي احمد بودن مسرتاوي يلمات اوتاروچن قورطو يتغراين حزب غرورو بمزغات يفصم ياللون غف بماوغز يوراري هايلوچ امراروچنا غاشا اشاغاريوچاچون بطور وندرنينت تگسو علما قفرد بيت اندي قربو يماداگم تگبي يميداسسنا يميچبت ارمجا اندي وسد يبكولاچون مينا بحالافينت منفس اندتوتو يتگراي منگست طريون ياقربال ይሄው መግለጫ በአዲስ አበባ ከተማም ሆነ በሌላ አካባቢ ለሚገኙ የትግራይ ተወላጆች የትግል ጥሪም አቅርቧል። ጥሪውም ባላችሁበት ታገሉ የሚል እንደሆነም ከመግለጫው መረዳት ተችሏል። በመጨረሻም በአሁኑ ወቅት ለጊዜው በወራሪና ተስፋፊ ኃይሎች ስር ባሉት የትግራይ መሬቶች እንዲሁም አዲስ አበባን ጨምሮ በአራቱም የትግራይ አቅጣጫዎች የምትኖር የትግራይ ህዝብ ትላንት አንድነትን እንደ አለት አጠንክረ ወራሪዎችን እንደመከት ሁሉ ዛሬም እየደረሰብህ ባለው ዘግናኝ ግፍና መከራ ሳትበገር ወራሪ ኃይሎችንና ሲራዎቻቸውን በትግልህ በመበጣጠስ እስከመጨረሻው ደቂቃ ድረስ በጽናት ታግለህ እንደምታሸንፋቸው የትግራይ ህዝብና መንግስት ቅንጣት ታክላይ ተራጥሩ ነጻ በወጡት የትግራይ አከባቢዎችና በውጭ ሀገራት ያለው ህዝባችንም ከጠላት ጉያ ስር ሆኖ በመታገል ላይ ከሚገኙ ህዝባችን ጋር የትግል ክንድህን አቀናጅተህ እንደ ትላንት ሁሉ ዛሬም ትግልህን እንደምታፋፍም የትግራይ መንግስት ይተማመንብሃል ህልውናችንና ደህንነታችን በፈረጠመው ክንዳችን ትግራይ አሸንፋለች ምንጊዜም ታሸንፋለች የትግራይ መንግስት ሐምሌ 7 ቀን 2013 ዓ.ም ምረት የህዝባዊ ወያኔ ሐርነት ትግራይ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልም መግለጫ ሰጥተዋል። የህዝባዊ ወያኔ ሐርነት ትግራይ መግለጫን ተከትሎ ዶክተር ደብረጽዮን ገብረ ሚካኤል ከህዳር 2013 ወዲህ ለመጀመሪያ ጊዜ በአማርኛው ቋንቋ ባስተላለፉት መልእክት ለስምንት ወራት ግፍ ተፈጽሞብናል ብለዋል። በትግላችን መብታችንን ማስከበር ጀምረናል። የተቀሩ መብቶቻችንም ሳይሽራረፉ እጃችንን ለማስገባት ትግላችን ይቀጥላል ብለዋል። የትግራይ ህዝብ አማራን ጠላት አድርጎ ፈረጆታ ያውቅም በማለት ንግግራቸውን የቀጠሉት መንግስት ባሸባሪነት የፈረጀ ህዋት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለሌሎች ኢትዮጵያውያንም ጥሪ አቅርበዋል። ሌሎች ኢትዮጵያውያንም በትግራይ የተካሄደ ባለው ጦርነት የተፈጸሙ ግፎችና በደሎች ተጠያቂዎች ወደ ፍርድ ይቅረቡ በማለት ድርሻችሁ ተጫውቱ እንጂ የወጭ ወራሪን ኃይል ጋብዞ ማሸነፍ ያልቻለውን የትግራይ ህዝብ ትግል በተጨማሪ ዝግጅቶች ለዳገም ጥፋትና እልቂት አንተባበርም ይበቃል አንሰልፍም ብላችሁ ለራሳችሁና ለታሪካችሁ የሚበጅ ትግል ብታካሂዱ ይሻላል የሚል መልእክት አለን። ዶክተር ደብረጽዮን ገብረ ሚካኤል ለዓለም አቀፍ ሚዲያዎች አሶሺየትድ ፕሬስ እና ለፍራንስ 24 መግለጫም ሰጥተዋል። አዝለን ጋዚያሪን ኢንትራክ the fighting will not be limited simply in the Tibet borders. So once either they have to withdraw or we are going to fight, and we will chase them because we cannot stop just on the border. We will try to inflict heavy damage as much as we can. And we have to, in a way, in some extent, we have to have some guarantee, as you said, so that we will not back again.
one of the guarantees is to diminish the forces, to limit their capacity for coming back. So that might be another reason for us, you know, to pursue them outside of Tigray. ፍራንስ 24 በቴሌቪዥን ባቀረበው ዘገባ ጦርነቱ በትግራይና በአማራ ኃይሎች መቀጠሉን አብራርቷል። መቀሌ ሲያዝ በህዋ ደጋፊዎች ዘንድ የነበረውን ፈንጠዚያም አያይዟል። Many in Ethiopia are now worried that fighting will shift towards clashes between forces from Tigray and those from the neighboring region of Amhara. During the 8-month conflict, Amhara forces seized large parts of Tigray that they claimed belonged to them. This footage of Tigrayan soldiers celebrating their return to Mekele was taken at the end of June. The video was smuggled out of the region days later and has just been released by the Associated Press. Even horses were painted in the colors of Tigray's flag. Dr. Debrezion, Le France 24, በሰጡት መግለጫ ተልኳችንን እስካሁን አላጠናቀቅንም እንቀጥላለን ወራሪዎቹን እናጠቃቸዋለን ሙሉ በሙሉ እስኪለቁ ድረስም እናሳድዳቸዋለን ማለታቸው France 24 ዘግቧል። The mission is not well, it's not finished yet. We have to continue attacking the invaders because they are still in Tigray. So there is no reason for waiting because they are still in Tigray. And unless they leave, we have to chase them. ዶክተር ደብረጽዮን ለአሶሺየትድ ፕሬስም በሰጡት መግለጫ እናሳድዳቸዋለን የሚለውን አጠናክረው መልሰው እንዳይመጡብን ዋስትና እንፈልጋለን። አንዱም ዋስትናችን የሰራዊት ኃይላቸውን መደምሰስ ነው። ድንበራችን ላይ አንቆምም። እስከቻለን ድረስ እንከተላቸዋለን ብለዋል። የትግራይን ወቅታዊ ሁኔታ በተመለከተ ዓለም አቀፉ ቀይ መስቀል ICRC መግለጫ ሰጥቷል። በዚህም በትግራይ የንግድ እንቅስቃሴዎች መዘጋታቸውን ሰዎች ለስራ መቀመጣቸውን የምግብ ዋጋ ማሻቀቡን ባንኮች መዘጋታቸውን ህዝቡ ዕቃ ለመግዛት ገንዘብ እያጠረሰ መገኘቱን ዘርዝሯል። ኦክሲጅን በብቸኝነት የሚያመርተው ኩባንያም ስራ ማቆሙን ገልጿል። ይህንን ያለም አቀፉን ቀይ መስቀል ICRC ሪፖርት በማያያዝ ያለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አዳኖም 6 ሚሊዮን የሚበልጠው የትግራይ ህዝብ በጠመንጃ ተከቧል ሲሉ በማህበራዊ ገጻቸው ላይ ጽፈዋል። የጀርመን የውጭ ጉዳይ ሚኒስቴርም ኢትዮጵያን በተመለከተ በዛሬው ዕለት ማለትም በኢትዮጵያ ቆጣጥር ሐምሌ 9 2013 መግለጫ አውጥቷል። ከኢትዮጵያ የሚወጡ መረጃዎች እንዳስጨነቁት የሚገልጸው የጀርመን የውጭ ጉዳይ ሚኒስቴር መግለጫ ሁሉም ወገኖች በአስቸኳይ ተኩስ እንዲያቆሙ የውጭ ኃይሎች እንዲወጡ ድንበርን እንደገና በኃይልም ሆነ ህገ መንግስታዊ ባልሆነ መንገድ መከለል እንዲቆም ጠይቋል። ያልተገደበ የርዳታ መንገድ እንዲከፈትና የተፈናቀሉ እንዲመለሱም የጀርመን የውጭ ጉዳይ ሚኒስቴር ጠይቋል። በዚህ የጀርመን መንግስት መግለጫ ላይ የአውሮፓ ህብረትና የአሜሪካ መንግስት የአማራ ኃይሎች ከወልቃይትና ራያ አካባቢ ይውጣ የሚለውን የጀርመን መንግስት መግለጫው አላመለከተም። የባንዲን ዳለም በትግራይ ክልል የሚገኙ የባንክ ቅርንጫፎች ሙሉ በሙሉ ስራ ማቆማቸውም ታውቋል። 616 ያህል የባንክ ቅርንጫፎች አሉበት በተባለው የትግራይ ክልል የባንክ ሂሳብ የከፈቱ ዜጎችም በሌላው የኢትዮጵያ አካባቢ የባንክ ሂሳባቸው እንዳንቀሳቀሱ ተዛዝ መስጠቱም ተዘግቧል። ይህ ገዳ እስከመቼ እንደሚቆይም የተገለጸ ነገር የለም። የትግራይ ወላጆች በአዲስ አበባና በተለያዩ የኢትዮጵያ አካባቢዎች እየታሰሩ መሆኑን ዓለም አቀፍ መገናኛ ብዙሃንና የሰብአዊ መብት ድርጅቶች እየገለጹ ይገኛሉ። መንግስት በአሸባሪነት የፈረጀውን ህዝባዊ ወያኔ ሓርነት ትግራይን በመደገፍና የኢትዮጵያ መከላከያ ሰራዊትን በማውገዝ ተሳትፈዋል የተባሉ ሰዎች በመታሰር ላይ መሆናቸው ተመልክቷል። በአመጽ የሚገፋፋ ሙዚቃ በሆቴላቸው አሰምተዋል የተባሉና ከህዋት እንቅስቃሴ ጋር በተያያዘ የተጠረጠሩ ከሰባ በላይ ሆቴሎች፣ ሬስቶራንቶችና ባሮች መዘጋታቸውም ተዘግቧል። ቦሌ መድኃኔዓለም አካባቢ የሚገኙ ታርመኒና ካሌብ የተባሉ ሁለት ባለ ኮከብ ሆቴሎች ከተዘጉት ውስጥ ሲጠቀሱ አዲስ ፎርቹን የእንግሊኛ ጋዜጣ ከአዲስ አበባ እንደዘገበው የተዘጉት ሆቴሎች፣ መጠጥ ቤቶችና የጭፈራ ቤቶች እስካለፈው ቅዳሜ 72 ነበሩ። ከአዲስ ፎርቹን ዘገባ መረዳት እንደተቻለው ሐርመን የተባለው ሆቴል ባለቤቶች ያ ሁለት ማዞሪያ የሚገኘው ጎላጎል ህንጻ ባለቤቶችም እንደሆኑ
تاوكوال ينقل درجة تاچوم متاريا غلاغول اندونم تملكتوال كاسراسو ستامت بفيت سراي جمرو يي هوتيل بوقتو باندمتو عرات ميليان بري تغنباسيون يارات متو ميليان بر ماسفافيا بمادرق اندمتو همسا منيتا اللو هوتيل مونوم تاوكوال يتزقوت ينقل بيتوش اسكمتش يتزقتون دميكو يو تاوكنا غرباي نورم አዲስ ፎርቹን ያናገራቸው የሚመለከታቸው ኃላፊ መቼ እንደሚከፈት አይታወቅም ብለዋል። በጉዳይ ላይ ምርመራው እየተካሄደ መሆኑን ገልጸው ርምጃው ፈቃድ መሰረዝንም ሊጨምር እንደሚችል አመልክተዋል። የኢትዮጵያ ሰብአዊ መብት ኮሚሽን በአዲስ አበባ ከተማ ነዋሪ የሆኑ የትግራይ ተወላጆች እስር ማንነትን መሰረት ያደረገ ለጥርጣሬና መድሎ የሚያጋልጥ እንዳይሆን ጥንቃቄ እንዲደረግ ጥሪ አቅርቧል። የኢትዮጵያ ሰብአዊ መብት ጉባኤም በተመሳሳይ ማሳሰቢያ ሰጥቷል። የትግራይ ተወላጆችን እስራት በተመለከተ ተበቆች ለሰብአዊ መብት ኮሚሽን የጻፉትን ደብዳቤ አግኝተናል በማለት ሮይተርስና አልጀዚራ ማክሰኞና ረቡ ተመሳሳይ ዘገባ አውጥተዋል። ተስፋ ለምበር የተባሉ የህግ ባለሙያ ለሮይተርስ እንደተናገሩት በአዲስ አበባ ከተማ 104 ሰዎች ሲታሰሩ በድሬዳዋ 5 መታሰራቸውን አመልክተዋል። የሚታሰሩ ሰዎች መታወቂያቸው የታየና በሚነገሩት ቋንቋ የተመረጠ መሆኑን በዘገባዎቹ ተበልክቷል። እስካሁን ፍርድ ቤት አለመቀረባቸውና የደረሱበት የማይታወቁ መኖራቸውንም አመልክቷል። ታስረው የተለቀቁ ሰዎች መስክርነትም በዘገባው ተካቷል። በጥርጣሬ ተይዘው በኋላም የተለቀቁ መኖራቸውን በሌሎች መገናኛ ብዙሃንም ተዘግቧል። በዚህ ረገድ ሰኔ 30 ቀን 2013 ዓ.ም ታስረው የተፈቱ ወጣቶች ስለታሰሩበትና ተፈቱበት ሁኔታ ለቪኦኤ አማርኛ አገልግሎት ተናግረዋል። የታሰርነው ቅዳሜ ዕለት ነው። ቅዳሜ ጠዋት አጋጣሚ ከመኪና ወርደን 3 ነበርንኛ እና አጋጣሚ አርካታታ ገማከል ነው ወደ ቤተክርስቲያን እንሳለም በትግርኛ ያወራን ነበር። አንድ ሁለት ጓደኞች ናቸው ከዛ ወሰድን በቃ ሲቪል ናቸው ምን ችግር አለ እንዴ ምናምን እንዳቸው አይ ችግር የለም በቃ ተፈልገላችሁ ጣቢያኑ ምናምን አይደል ወሰድን በቃ ወዲያው ስልካችን ተቀበሉ ስልካችንም አንዳንድ ነገር ተካረበት ምንም አላገኘንም እንግዲህ እዛ የኔ አዲስ አበባ ነበር መታወቂ አንድ ጓደኛዬ ማይታ ነበር አንድ ሶስተኛ ጓደኛችን ደግሞ ሚስቱ የጅማ ልጅ ናት መታወቂ የነበረው ደግሞ ኦሮሚያ ስለ የጅማ ነው ደስ ትንሽ አከረረለ አጋጣሚ ሆኖ አንዱ አልወጣም ያው አንዱ ሁለታችን ነው ወጣ ማለት ብዙ ነን አንድ ላይ የነበርን ነው ይያልከ ያለው እዛ ከኛው ዓለም ብዙ መጡ ብዙ መጡ ወደ ዛኔ ተሰማ 28 ሆነ ከዛ ካራተኛ ወደ መሳለሚያ ወሰዱ መሳለሚያ ደግሞ ሌላ ምርመራ እንሰራለን እንዴት መጣምራው እንዴት ነበር ከዛ ማታ 12 ሰዓት አካባቢ መታወቂያ ያለው ያጫ ያለው መታወቂያ ያለው የክፍለ ሀገር አብዛኞቹ እዛ ይቀሩ ያው የትግራይ ነበር መታወቂያቸው ለነሱ ወደ 10 ሰው ምናምን የሚሆን ቀሩ በቃ በአዲስ አበባ ከተማ ስለነበረው ሁኔታ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አበበና ምክትል ከንቲባ አቶ ጃንጥራራ አባይ በአንድ ህዝባዊ ስብሰባ ላይ በጉዳዩ ላይ ማብራሪያ መስጠታቸው አይዘነጋም። እስካሁን ድረስ ያለውን ትግስት ህዝብን ከዚህ ከጁንታ አሸባሪ ቡድን ለመለየት የተደረገውን ጥረት አብዛኛው ይረዳል ብለን እናስባለን። ያልተረዱና ግዜና አመቺ ሁኔታ የሚጠብቁትን ግን ተጠያቂነት ማስከበር ተጠያቂነትን ማረጋገጥ ያስፈልጋል። በጣም በሚያሳዝን ሁኔታ ምናልባትም ኢትዮጵያዊነትን በሚያረክስ መንገድ የታዩ ምልክቶች ነበሩ። ይሄ በሰላምና ደህንነት መረጃ የተያዘባቸው ስለሆነ ማለት ይሄ ወደ ሌላ ግጭት ሌላ ማህበረሰብ ለማነሳሳት ብዙ በጃችን ያሉ ማአት መረጃዎች አሉ። የተከናወኑ ድርጊቶች እጅግ በሚያሳፍር ሁኔታ ይህን ሁሉ ቶለሬት አድርጎ ማለፍ ተችሏል በወቅቱ። ነገር ግን ይሄ ደግሞ እየቀጠለ መሄድ የለበትም እርምጃ መውሰድ አለበት። የህዋት ኃይሎች የሰነዘሩትን ጥቃት በተመለከተ የተለያዩ ወገኖች አስተያየት እየሰጡ ሲሆን ዶክተር ዲማነጎና ኮሎኔል አለበል አማረ ከነዚህ ውስጥ ይጠቀሳሉ። በተለያዩ መገናኛ ብዙሃን የቀረቡ ዘገባዎች ታሳሪዎችን በመቶ የገደቡ ሲሆን አምነስቲ ኢንተርናሽናልም በብዙ ደርዘኖች የሚቀጠሩ በማለት አስቀምጧል። አንዳንድ ዘገባዎች ስሩ በማንነት ላይ የተነጣጠረ መሆኑን ቢገልጹም ከ15 ዓመታት በፊት በተካሄደው የኢትዮጵያ ህዝብና ቁጥራ በአዲስ አበባ የሚገኙ የትግራይ ብሔረሰብ ተወላጆች ቁጥር 6.18 በመቶ ወይንም 169304 ተመዝግቧል። ይህ አሃዝ የአዲስ አበባ ህዝብ ቁጥር 2,739,551 በነበረበት ወቅት የተወሰደ ነበር። በአሁን ወቅት የአዲስ አበባ ህዝብ ከ5 ሚሊዮን እንደሚበልጥ ሲገመት የትግራይ ተወላጆች ቁጥርም ሩብ ሚሊዮን ይጠጋል ተብሎ ይታመናል። ከዚህ ቁጥር ውስጥ በመቶ የሚቆጠሩ ሰዎች መታሰር እንዴት በዘር ላይ ተነጣጠረ ሊባል ይችላል የሚል ጥያቄ የሚያነሱ ወገኖች እንኳንስ የትግራይ ተወላጅ ላይ በህወሓት አባላት ላይም
ተነጣጥሮ አለማለትም አስቸጋሪ መሆኑን ይጠቅሳሉ። በበርካታ ሺዎች የሚቆጠሩ የህዋት አባላት በአዲስ አበባ ከተማ እንደሚገኙ መረጃዎች ያሳያሉ። የኢትዮጵያ መንግስት ያወጀውን የተናጠል ተኩስ አቁም ስምምነት ባለመቀበል ህዋት ወልቃይትና በራያ አካባቢ የጀመረውን ጥቃት በተመለከተ የተለያዩ ወገኖች አስተያየት ሰጥተዋል። ከዚህ ረገድ የኦነግ መስራችና የመጀመሪያው ሊቀመንበር ዶክተር ዲማነጎ ህዋት በሃይማኖትና በብሔር መከፋፈል ከጌቶቹ የተማረው ነው በማለት ገልጸው ፍላጎቱ ወደ ማዕከላዊ መንግስት መመለስ ነው፣ ይህ ተቀባይነት የለውም ብለዋል በአማራ ክልል ቴሌቪዥን። ቡድን አናሳ ቡድን በመሆኑ ኢትዮጵያን የሚያክል ሀገር ለመግዛት ይሄን የከፋፈለ ግዛን ዘይቤ ከጌቶቹ የተማረውን የከፋፈለ ግዛ ዘይቤ ስራ ላይ ነው ያዋለው። በደንብ ነው ስራ ላይ ያዋለው። ኢትዮጵያ ውስጥ ህዝቦችን በማጋጨት ሃይማኖቶችን በማጋጨት ብሔሮችን የተለያዩ የማህበረሰብ ክፍሎችን አጋጭቶ በመሃል ሆኖ ነው 30 አመት ለሚጠጋ ጊዜ ስልጣን ላይ ቆየው። ይሄ ዘዴው ከሽፏል። አሁን ይሄ ከሽፎ ህዝቡ በአንድነት ስለተነሳበት ነው ከስልጣን ሊወገድ የቻለው እና አሁንም ፍላጎቱ ወደዛ ወደ ማዕከላዊ ስልጣን ለመመለስ። የአማራ ክልል የሰላምና ደህንነት ጽህፈት ቤት ምክትል ኃላፊ የነበሩትና አሁን በመንግስት መዋቅር ውስጥ የሌሉት ኮሎኔል አለበል አማረም ህወሓት ለአማራ ክልል ብቻ ሳይሆን ለኢትዮጵያም አደጋ ስለሆነ ሁሉም ኢትዮጵያዊ እንዲተባበር ጥሪ አቅርበዋል። እንግዲህ አሁን ያለው አጠቃላይ የህወሓት ኃይል እንቅስቃሴ ለኛ ለአማራ ክልል ብቻ ሳይሆን በአጠቃላይ ለኢትዮጵያ አንድነትና እድገት ብልጽግናም ማነቆ ነው። ከዛም አልፎ ለምስራቅ አፍሪካም ቢሆን ይሄ በጣም ዘረኛና ጎጠኛ የሆነ አሸባሪ ኃይል እስካልጠፋ ድረስ እያዋለ እያደረ ጦሱ ለሁሉም አካባቢ የሚደርስ ነው የሚሆነው። በተለይ ደግሞ እኛ ጎረቤት እንደመሆናችን መጠንና በብዙ መንገድ የምንዋሰን አካባቢዎች ስለሆን ከዚህ ቀደምም የኛን ርስቶች የኛን ወሰኖች በኃይል ነጥቀው ላለፉት 28 27 አመት ይዘውበት የነበረውን ስላለ አሁንም ያንን ፍላጎታቸውን መልሰው ለመጫን መሮራታቸውና መከተላቸው ስለማይቀር ይሄንን ሁኔታ ማምከንና መቀልበስ እንደማይሳካላቸው ማሳየት መቻል አለብን። የኢትዮጵያን ወቅታዊ ሁኔታ በተመለከተ ዓለም አቀፍ መገናኛ ብዙሃን በስፋት እየዘገቡ ሲሆን የተለያዩ ወገኖችም አስተያየት እየሰጡ መሆናቸው ይታወቃል። ሕጅ ግን በቃ ኮጽ ስለዝራሁ ነሃተ ሶንክ ካደ ብዘለኒ ንሽቴ ማለት ኤርትራውያን አና ሻዕቢያስ ንሽቴ ኸኒሎም ስለዘገደፉና ንሽቴ ልነውን አይኑ አውዝ ሰይንቆ ከማይ ዘላ ደቃ ንሽቴ ተደፊረን ስለዝራሁ መጀመሪያውን ቆልዓኽታ ሃይለም ባኮ ጻሐሰኒሬ ሕጅ ግን በቃ ኮጽ ስለዝራሁ ነሃተ ሶንክ ካደ ብዘለኒ ንሽቴ ማለት ኤርትራውያን አና ሻዕቢያስ ንሽቴ ኸኒሎም ስለዘገደፉና ንሽቴ ልነውን አይኑ አውዝ ሰይንቆ። በዓለም አቀፍ መገናኛ ብዙሃንና በዓለም አቀፍ ፖለቲካ ተንታኞች በተለያዩ ወገኖች አስተያየት እየተሰጠም ይገኛል። የዓለም ዳርቻ ተብላ ከምትጠቀሰው ኒውዚላንድ ፕሮፌሰር ሮበርት ፓትማን የተባሉ ምሁር የኢትዮጵያ ችግር ኒውዚላንድን ሚናካል በሚል ትንተና ሰጥተዋል። በኒውዚላንድ በኦታጎ ዩኒቨርሲቲ የፖለቲካል ሳይንስ ፕሮፌሰርና የዓለም አቀፍ ጥናት ዳይሬክተር ግሎባል ኢንሳይት በፕሮግራም ላይ ቀርበው ኢትዮጵያ ትግራይ ውስጥ የተከሰተውን ጦርነት መነሻና የዛሬዎቹ ምዕራባውያን ሚና በተለይም የአሜሪካንን ጣልቃ ገብነትና ስጋት ምንጭ ያሉትን ፕሮፌሰሩ ዘርዝረዋል። በኢትዮጵያ ጉዳይ ላይ በዚህ ሳምንት አስተያየት ከሰጡት ውስጥ ሮበርት ፓትማን የተባሉ ፕሮፌሰር ተጠቃሽ ናቸው። የኒውዚላንድ ተወላጅ የሆኑት ሮበርት ፓትማን በኢትዮጵያ ጉዳይ ላይ አስተያየት ሰጥተዋል። የዛሬው ችግር ያጭርና የረጅም ጊዜ ሁኔታዎች ያስከተሉት መሆኑን የሚገልጹት ፕሮፌሰር ሮበርት ፓትማን ጠቅላይ ሚኒስትር አብይ በ2018 ወደ ስልጣን እንደመጡ የበላይ ሆነው የቆዩትን ህዋቶችን በማግለልና ሚናቸውን በመገደባቸው ወደ ትግራይ ማፈግፈጋቸውን አስታውሰዋል። ለጠቅላይ ሚኒስትር አብይ አህመድ የኖቤል ሰላም ሽልማት ምክንያት የሆነው ከኤርትራ ጋር ሰላም ማውረዳቸው መሆኑን የገለጹት ፕሮፌሰር ፓትማን በህዋትና በአብይ መንግስት መካከል ያለውን ውጥረት ይህም እንደጨመረው አመልክተዋል። በህዳር ወር ህዋት
ህዋት ከኢትዮጵያ ወታደራዊ ቤዝ መሰረለ መዝረፍ ሞከሩና ጠቅላይ ሚኒስትሩ በህዋት ላይ ጦርነት ማወጃቸው የቅርብ ክስተቶች እንደሆኑም አስረድተዋል። የቆየው ችግር ግን ከ1983 ዓመተ ምህረት እንደሚጀምር አስረድተዋል። 7% በሚሆኑት የትግራይ ተወላጆች በኢትዮጵያ ውስጥ ወሳኝ ሆነው መቆየታቸው ይህም የሆነው 115 ሚሊዮን ህዝብና 85 ያህል ብሔረሰቦች በሚገኙበት ሀገር እንደሆነም አመልክተዋል። ከህዳር ጀምሮ ግጭቱ ቢቀጥልም የጸጥታው ምክር ቤት በጉዳዩ ላይ መግለጫ ማውጣት እንኳን እንደተሳነው አብራርተዋል። ፕሮፌሰሩ አትንተናቸውንም ሲቀጥሉ አሜሪካ በአሁኑ ወቅት በኢትዮጵያ መንግስት ላይ ጫና እያደረገች ያለችበትን ሁኔታም ሲያብራሩ የኢትዮጵያ አካባቢው ወሳኝ ከመሆኗ ጋር የተያያዘ እንደሆነ ማስረድተዋል። የትግራይ ሁኔታ በሌላውም የኢትዮጵያ አካባቢ ችግር ሊያስከትል ይችላል የሚል ስጋት አሜሪካ እንዳላት ዘርዝረዋል። በኢትዮጵያ ውስጥ የሚፈጠር ቀውስ በዓለም ዳርቻ በሚትገኘው ሀገራቸውም ላይ ያለውን አሉታዊ ተጽዕኖ አስረድተዋል። ይህ ትልቅ ተጽዕኖ ነው ያለው። የአፍሪካ ቀንድ ስትራቴጂካዊ ቦታ ላይ ነው። ቀይ ባህር፣ የኤደን ባህረ ሰላጤ፣ የህንድ ውቅያኖስ መተላለፊያዎች የሚገናኙበት አካባቢ ነው። ለኒውዚላንድ 24% ከመካከለኛው ምስራቅ የሚመጣው ነዳጅ የሚተላለፍበት መስመር ይሄ ነው። አለመረጋጋቱ በመርከቦች ጉዞ በሚጨናነቀው አካባቢ ላይ ጉልህ ተጽዕኖ ይኖረዋል። ይህ የአፍሪካ ችግር ብቻ አይደለም፣ የአፍሪካ ቀንድ መካከለኛው ምስራቅ አካባቢ ነው። በዓለም አቀፍ ንግድ ላይም የሚያስከትለው ሁኔታ አለ። ሀገራቸው ኒውዚላንድም በኔቶ ውስጥ በባህር ላይ ውንብድና ላይ ዘመቻ ተሳታፊ የነበረችበትንም ሁኔታ ከዚህ አንጻር ተመልክተዋል። Some of their military personnel tried to steal arms, it is reputed, from an Ethiopian, a federal Ethiopian military base, and that led to Mr. Abe declaring war on the Tigrayan, the TPLF. So that's the short-term sort of situation, and that's where we've been for the last 8 months since November 2020. There has been civil war. And this has led to enormous suffering, which we can talk about shortly. But the long-term cause, basically, goes back to the early 90s. The TPLF, the Tigray People's Liberation Front, have been a dominant player in Ethiopian politics. Although, as an ethnic group, the Tigrayans are only about 7% of the overall population. Ethiopia, for our viewers, is a multi-ethnic society with about 115 million people in it. More than 85 ethnic groups within it. Between 1991 and 2012, Meles Zenawi, who was the president and then prime minister of Ethiopia during that period, he was from Tigray. Well, there's a number of aspects to this which concerns me greatly. Firstly, this crisis has been going on since November last year. The United Nations Security Council didn't issue a statement about this situation to about at least 6 months into the crisis. So I'm afraid once again the UN has been paralyzed. Why was it paralyzed? Well, Ethiopia has been a key strategic partner of the United States. We shouldn't forget that this part of the world we're talking about, it doesn't often figure in our conversations in New Zealand, and yet it has big implications for our national interests. We have an embassy in Addis Ababa, it's one of the few African countries apart from Egypt and South Africa where we have an embassy. Why? The Horn of Africa is located very strategically. It overlooks the sea passages of the Red Sea, the Gulf of Aden and the Indian Ocean and where they converge. 24% or thereabouts of our oil comes from the Middle East and passes through those sea passages. So there is a worry there that of instability could compromise busy sea lanes, both trade and also energy sea lanes, and that could have global reverberations. So this situation is not just another local African difficulty. The Horn of Africa is right next to the Middle East. It overlooks the Red Sea and the Indian Ocean, and it does have major strategic consequences, not at least for international trade, which of course New Zealand depends critically on. So yeah, we do have a stake in this, and that's why, for example, New Zealand participated in an international operation led by NATO to counter piracy off the coast of Somalia. Because Somalia's had no central government since 1991, many people have resorted to piracy to make a living, unfortunately.
that's impacted on major shipping lanes off that coast of Somalia. So New Zealand will be watching the situation, I think, carefully. ክብራን ተመልካቾቻችን የዛሬውን በይነማረብ ፕሮግራማችንን በዚህ ያጠናቀናል ተናስተላለን።